يوتور كفيل سمنت صحافي عالمايو دمقة أنبابي بأمنات يوتور السياقر السوني ماك ما نميله ስክብክብ ሀብታም ነጋዴ ነው። አንተ እዚህ አገር ሰው አይደለህም ማለት ነው? እኔ እንኳን እዚህ አገር የመጣሁት ትላንት ማምሻ አካባቢ ነው ብዬ ዝም አልኩ። ሰውየው ግን እንድቀጥልለት እየጠበቀ ነው። ሀገሩንም ሰውንም አላቅም። ከነበርኩበት ስነሳም እዚህ እንደምደርስ አላቅም ነበር። እግሬ ጣለኝ። የሀገራችሁ እንግዳ ነኝ እንግዲህ አልኩት በፈገግታ። ሸክም ስራ ያለመሆኑን ቅድም ጠርጥሬያለሁ። ከየት ነው የመጣኸው? ከአዲስ አበባ። ለምን ጉዳይ ብለህ? አዲስ አበባን ለጥቂት ጊዜ መጥቀቅ ስለፈለግኩኝ ነው። በዙሪያ ካሉን ነገሮች ሁሉ አፈንግጬ ከራሴ ጋር ብቻ በመሆን አዲስ ልምድ ለማካበት የሚጎለኝን ነገር ለመምላት መጓዝ ነበረብኝ። ይኸው ጉዞ ይዤ አድርሶኛል። በገንዘብ ብጓዝም ሳትይዝ ነው ጉዞ የተነሳ። የሰውየው ጥያቄዎች ከማዘን እንጂ ከመጥፎ ስሜት የተሰነዘሩ ስላልነበሩ ነው በአጭሩ ልመልስለት የሞከርኩት። ግን ምንም ብዬ እያንዳንዱን ነገር ልነግረው እችላለሁ። የተነሳሁት ሳላስበው አጋጣሚ ነው። ይህን ልብስ እንደለበስኩ ኪሴ ውስጥ 100 ብር ይዤ አንድ ቦታ ላይ በድንገት ከአንድ ካህን ጋር ተገናኘን። ትላንት ሊመሻ ሲል እዚህ ደረስን። ካህኑ ሌላ የሚሄድበት ስፍራ ነበረው። እሱም ሄደ፣ እኔም እዚህ ቀረው። የነበረኝም 100 ብር ደግሞ መንገድ ላይ እያለው ጨርሸዋለሁ። ትላንት ያደርኩት አንዱ ግንብ ጥግ ነው። ከአንተም ጋር ያገናኘኝ የሆዴ ረሃብ ነው። ይሆነው እንግዲህ ታሪኩ ባጭሩ። እና አሁን ወደ አዲስ አበባ መመለስ ትፈልጋለህ? ከድምፁ ለሰዎች እርዳታ በማድረግ የሚረካ ሰው መሆኑን ተረዳው። ለጊዜው የመመለስ ሀሳብ የለኝም። እንደዚህ አይነቱን እንግዳ ኑሮ ተጋፍጬ የጎደለኝን እውቀት ለመምላት ነው ሀሳቤ ብዬ መለስኩለት። በጣም ትገርማለህ አለኝና ፈገገ። እና አሁን ምን ማድረግ አስበሃል? እኔ እንጃ። እቅድ ማውጣት የሚያስፈልገኝ አይመስለኝም። ሁሉንም ነገር እንዳመጣጡ ለመቀበል ነው ያሰብኩት። እሺ፣ ዛሬ ምን ላይ ደረስክ? ትላንት ላይ መለስ አልፏል ወይንስ ጊዜ የሚባል ነገር ከናካቴ የለህም? መምሸትና መንጋት ይፈራረቁ እንጂ ያው ቀን ይሁን እየደጋገመን የሚመጣው። በእርግጥ የትላንቱ አይነት ህይወት ዛሬም ከደገምከው ነገም ከሰለስ ነው። በትላንትናውና በዛሬው በነገ መካከል ምንም ልዩነት የለም ማለት እንችላለን። ትላንትና የኖርነው ህይወት ዛሬ ከለወጥ ነውና የዛሬውንም ነገ ካልደገም ነው እያንዳንዱ ዕለት ውስጥ በተቋጠረው የክንውን አይነት የተለያየ መልክ ይኖረዋልና ልዩነት አላቸው ማለት የምንችል ይመስለኛል። ትላንት ላይ መለስ ይለፍም እየደጋገመ ይምጣ፣ መቅበር ወይም መለወጥ ያለብን ቀኑን ሳይሆን ውስጡ ያጨቅነውን አሰልችና ተደጋጋሚ ኑሮ ነው። እድላዊት እና ድርጊቶቿ ደግሞ የዚህ ኑሮ ራሶች ናቸውና መቀበርም መለወጥም አለባቸው። ማንኛውም ሰው ወደ ስኬቱ ወይም ወደ ደስታው እርካታው ለመጓዝ 3 እርምጃዎች በቂ ብት ናቸው ላለው። የመጀመሪያው እርምጃ ራስ ለራስ ታማኝ መሆን ነው። ዛሬ ባለኝ ህይወት ደስተኛ ነኝ ወይ? መጀመሪያ መመለስ ያለበት ይሄ ጥያቄ ነው። ራስን ሳያታልሉ ይህን ጥያቄ መመለስ ያስፈልጋል። መልሱ ደስተኛ አይደለሁም የሚል ከሆነ ሁለተኛውን እርምጃ መራመድ ነው። ሁለተኛው እርምጃ ደስተኛ
ያልሆንባቸውን የህይወታችንን ክፍሎች ነቅሶ ማውጣት፣ ችግሮቻችንን ለይተን ማወቅ። አሁን እንግዲህ በህይወታችን ውስጥ ስንሰቃይ ለሀዘን የዳረጉንን ጉዳዮች ለይተን አስቀምጠናቸዋል። ወደ ደስታችን ለመንደርደር እነዚህ የደስታችን ቀበኛ የሆኑ ጉዳዮችን መለወጥ እንዳለብን ማመን ይገባናል። ሶስተኛው ደረጃ ተግባራዊነት ነው። ያለፉት ሁለት እርምጃዎች ቀላል ሲሆኑ፣ የተግባራዊነት እርምጃ ግን ከባድና ውሳኔ ሰጪነት ማጎናጸፍ የሚሻ ነው። ብዙዎቻችን በዚህ ደረጃ ላይ ስንደርስ ነው ሁሉ ነገር እርግፍ አድርገን የምንተው። ምክንያቱም ፍራቻ፣ የነበረውን ለመተው አዲስ ነገር ለመጋፈጥ ድፍረት ማጣት። ፍራቻው የተጸነሰው በእኛ ውስጥ እስከሆነ ድረስ እኛ ደግሞ ፈሪዎች ተብለን መጠራት ይገባናል። ይህ ተግባራዊ እርምጃ ለመውሰድ እስከፈራን ድረስ ፈሪ እንጂ ጀግና፣ ደፋር ወይም ልበ ሙሉ መባል አይገባንም። ይህን አይነት ፍርሃት መግደል ያልቻለ ሰው እንደምን ልበ ሙሉ ነኝ ሊል ይችላል? እንግዲህ ዛሬ ላይ ምን ላይ ደረስክ ለሚለው ጥያቄ ያለኝ መልስ ሁለቱንም እርምጃዎችን ጨርሼ ሶስተኛው የተግባራዊነት እርምጃ ላይ ደርሻለሁ። ስቃይና በሀዘን ውስጥ እየኖርኩ እንደሆነ አምኛለሁ። የስቃይና የሀዘኔን መንስኤ አውቄ ለውጥ እንደሚያስፈልገኝም ተረድቻለሁ። ተግባራዊ እንቅስቃሴ ግን ጀምሬያለሁ እንጂ ተዘፍቄበታለሁ ማለት አልደፍርም። ወደ ተነሳሁበት ስፍራ ተመልሼ ጉዳዮችን በተገቢ መልኩ ሳደራጅ ነው እውነተኛ የተግባር ሰው መሆኔን የምመሰክር። ምናልባትም ግን ወደ ተነሳሁበት ስፍራ ከናካቴው መመለስ አያሻኝ ይሆናል። እዚህ አሊያም ሌላ ቦታ ኑሮዬን ከመሰረትኩኝ፣ ስቃይን ገድዬ ደስታዬን ከወለድኩኝ፣ ይህም እኮ የገዘፈ እርምጃና ትልቅ ውሳኔ ነው። ስለዚህ ለተግባራዊ እርምጃ ስፍራ መምረጥ የለብኝም። ዛሬ ላይ በቆምኩት ስፍራ ሆኜ ሁሉንም ነገር መወሰንና እርምጃ መውሰድ እችላለሁ። እናም በመጀመሪያ ደረጃ እዚህ በመቆየት አዲሱን ህይወት በመጋፈጥና ህይወትን በመመርመር እተጋለሁ። እድላዊትንም ደህና ሁኚ፣ በሰላም ላሰናብትሽ ይገባልና ከዚህ በኋላ እንደ ከዚህ በፊቱ አንቺን ወደ ህይወቴ ለመመለስ በመጣር ሳይሆን ለድርጊቶችሽ ሁሉ ይቅርታ በማድረግ ላይ ተጋለሁ። እስከማመሰግንሽ ድረስ ግን ይህን በማድረግ እተጋለሁ። እዚሁ ባለሁበት ሆኜ ያዳፈንኩትን የነፍሴን ጥሪ ለመተግበር ቀን ከሌት እተጋለሁ። የነፍሴን ዜማ ከነፍሴ ቅኔ ጋር እያዋሃድኩ የነፍሴን ጥበብ ለአጥናፍ አደርሰዋለሁ። የራሴን ውብ የነፍስ ከተማ በመገንባት ላይ ተጋለሁ። ደስታ በሳቅ መንፈስ ውስጥ ሆኖ ያለ ክንፍ የሚከንፍበት፣ እርካታ እንደ ታላቅ ማዕበል አካልን የሚያናውጥበት ውብ የነፍስ ከተማይን ለራሴው በመገንባት ላይ በረታለሁ። ይቺ የነፍስ ከተማ ምን መምሰል እንደሚገባት በአእምሮ ውስጥ ሳልኳት፣ በልቤ ውስጥ ቀረጽኳት። ከውስጧ የሚመነጫው ሙቀት እስኪያግለኝ ድረስ መዓዛዋ በእርካታ እስከሚያሰክረኝም ድረስ በደም ስሮች አመላለስኳት። ደጋግሜ ሳያትና ሳሰማምራት ልክ ገንብቼ እንደጨረስኳት ሁሉ በእርካታ አጥለቀለቀችኝ። ከየት እንደመጣ የማላቀው የእርግጠኝነት እምቅ ስሜት በቅርቡ እንደማደርጋት ደጋግሞ ሹካለኝ። አመንኩበት። ያሰብኩት ደርሳለሁ። ያለምኩትን እኖራለሁ። የኔ ህይወት የሆነው ሁሉ ወርሳለሁ። በቅርቡ በመንበሬ ላይ እቀመጣለሁ፣ እነግሳለሁ። በቅርቡ ራሴን በራሴ ሙሉ ቁጥጥር ስር አውዬ አሳድረዋለሁ። በቅርቡ የሚለው አገላለጽ ያልተወሰነ ጊዜ የሚገልጽ ነው። እኔም በቅርቡ ማለቴ ከአሁኗ ደቂቃ ጀምሮ የማደርገው ተግባራዊ የለውጥ እንቅስቃሴ የሚያመጣው ውጤት ተዳምሮ የሚታይ የሚጨበጥ ግዙፍ ውጤት ላይ የምደርስበትን ጊዜ ለመጠቆም ነው። እያንዳንዱ ክንውን የራሱ ውጤት ፈጥሮ እያንዳንዱ ውጤት ተደራርቦ
ተንሰላስሎ የሚታይና የሚዳሰስ ግዙፍ ውጤት እንዲሆን አሁን ያለን መነሳሳት በራስ መተማመን የመጀመሪያው ወሳኝ መሳሪያ ነው። እናም ሁሉንም ነገር እንዳመጣጡ ለመቀበል መወሰን ብቻ ሳይሆን በመቀበሉን ገፋውበት። ከዚህ ጥበበኛ ኮብላይ ካህን ጋር በንገናኛለን ከተሰነባበትን ድፍን አንድ ወር ሆኖናል። ጠዋት ከእንቅልፌ ስነቃ እየመነጨ በደሜ ላይ እየተንሳፈፈ በየደም ስሮቼ ሲመላለስ ይውላል ያድራል። ሁሌም ከኔ ጋር እንደሆነን የሚሰማኝ ይሄ ደግሞ እጅጉን አበርትቶኛል። በዓላማዬ እንድጸና ረድቶኛል። ከዚህ ከተማ ስገባ የመጀመሪያውን ቁርስ ያበላኝ ነጋዴ አማን ይባላል። እንደ ስሙ ሰላም የሆነ ሰው ነው። ሊዲያ የምትባል ውብና አመለ ሸጋ ሚስት አለችው። አማን ሱቅ ውስጥ እንድሰራ ቀጥሮኛል። በሂሳብና በሽያጭ እረዳሁት እገኛለሁ። ቀኑ ሙሉ ከእርሱ ጋር ሰራውዬ አዳሬም በእርሱ ቤት ነው። አማንና ሊዲያ ከዋናው መኖሪያ ቤታቸው ጀርባ የሚገኝ አንድ የሲቪል ሰርቪስ ክፍል ሰጥተውኛል። እናም በነፃነት ምንም ረብሻ ሳይገጥመኝ ለመጻፍ ስለሚመቸኝ አንድ ረዥም ልቦለድ ታሪክ መጽሐፍ ጀምሬያለሁ። ቁርስ፣ ምሳ፣ ራቴን የሚያበሉኝ እነሱ ናቸው። ለሚያስፈልጉኝ ሌሎች ነገሮች ከጎኔ ናቸው። በዚህም ላይ በወር 300 ብር ደሞዝ አለኝ። ባልና ሚስቱ ስለ እኔ የሚያውቁት የእውቀትን የመፈለግ ጥበብን የመመርመር የመጽሐፍ አባዜ እንዳለብኝ እንጂ ሌላ ታሪኬን አልነገርኳቸውም እናያቁም። እለቱ እሁድ ነው። ሊዲያ ከእናቷ ጋር የሩቅ ዘመድ ለቅሶ ለመድረስ ለሄደች ቤት የለችም። እኔና ማን በአንድ ገበታ ተቀምጠን ምሳችንን እየበላን ነው። ይገርመሃል፣ አንድ ትልቅ ውለታ ያዋልክለት ሰው ትላንት ደውሎ እንዴት ያለ ቆንጆ ስጦታ አምጥቼልሃለሁ መሰልሃለኝ። ከሩቅ አገር ትላንትና ገና መመለሱ ነበር። እናም ዛሬ ቤት ድረስ ይዞልኝ እንደሚመጣ ነግሮኝ ተለያየን። ያመጣልኝ ስጦታ ምን እንደሆነ ባይነግረኝም ድምፅ ውስጥ የሰማሁት እርካታ ልክ የሰውን ውለታ ስትመልስ የሚሰማህን አይነት እርካታ ነው። እናም ዛሬ በጠዋት በመኪናው ጭኖ አመጣልኝ። ምን ቢሆን ጥሩ ነው? ቀና ብሎ ተመለከተኝና አንድ ጆንያ ከሰል አይደንቅም ብሎኝ ፈገገ። አማን ከእኔ የመደነቅ መልስ ጠብቆ የነበረ ቢሆንም ንግግሩ አንድ የዘነጋሁትን ነገር እንዳስታውስ ስላደረገኝ ሀሳቤን ወደዚያ ጉዳይ ሰደድኩት። የነገሩ መገጣጠም እጅጉን ደንቆኝ ራሴን በገረሜታ ነቀነቅኩ። እኔ ለከሰል አልቸገረኝም፣ ምን ይሆን ያመጣልኝ እያልኩ ስብሰለሰል ቆይቼ መደምደሚያው ከሰል ሆኖ ሲገኝ በራሴ ጉጉት ላይ ሳኩበት አልና ጨዋታውን አሳረገ። ያመጣልኝ ስጦታ ምንም ዋጋ የማይኖረው እኮ አንተ ከሰል ሞልቶ ስለተረፈ ያለህን ምን ያህል ስለማትፈልገው ነው። ከሰሉን ለአንዲት ምስኪን አሮጌት ብትሰጣቸው ከልባቸው ሲመረቁ የሚከርሙበት ትልቅ ዋጋ ያለው ውለታ ይሆንልህ ነበር። ምናልባት ለዋልክለት ውለታ ሰውየው ከመረቀ ካመሰገነ በላይ በምስኪኑ አሮጊት የሚያመሰግን የሚያስመርቀ ውለታ ይሆናል። የአንድ ዕቃ ወይም ጉዳይ ዋጋ የሚለካው በእቃው ወይም በጉዳዩ አይነት ሳይሆን እቃው ወይም ጉዳዩ ባረፈበት ሰው ማንነት ነው። ይህ ከሰል ለአንተ ዋጋ የለውም። ነገር ግን ይኸው ከሰል ለምስኪኑ አሮጊት እጅግ ዋጋ ያለው ጠቃሚም ነው። ይህን ሁሉ ለምን እንደምዘላብድ ታውቃለህ? አልኩት እየፈገግኩ። አላቅም ሲል አናቱን በመነቅነቅ መለሰልኝ። መገረሙ ፊቱ ላይ ይነበባል። አንተ አንድ ጆንያ ከሰል ይዞልኝ መጣ ብለህ ስትነግረኝ ልዘነጋው የነበረ አንድ ነገር አስታወስገኝ።
ደሞዜን ስትከፍለኝ ለአንድ ምስኪን አሮጊት ከሰል ገዝቼ ልሰጣቸው አስቤ ነበር። አልፎ ሱቅ እየመጡ ሸቀጥ ሲገዙን የምታውቃቸው ይመስለኛል። ያለፈው ሳምንት እሁድ ትንሽ ልንሸራሸር ብዬ ወጥቼ ሳለ መንገድ ላይ አገኙኝና ቤት ካልገባ ብለው ያዙኝ። ቤታቸው የእኛ ሱቅ አቅራቢያ ነው። እሺ ብዬ ገባውኝ። ልክ እንደ እሳቸው ያረጀ አቅመቢስ ቤት ነው። ቡና ካላፈላውል ብለው የግድ አፍልተው አጠጡኝ። ታሪኩን ለማሳጠር ብርዱ እየዘፈዘፋቸው እንደሆነ ያለፈውን ክረምት እንዴት እንዳሰቃያቸው አንጀት በሚበላ ድምፃቸው አጫወቱን። ለቡናው ግብዣ አመስግኛቸው ስወጣ ደሞዜን ስቀበል አንድ ኩንታል ከሰል ገዝቼ ጀባ ልላቸውን ለራሴ ቃል ገባው። የደሞዝ ቀኔ ደግሞ ነገ ነው። እኔ በነገ ዕለት ልገዛው ያቀድኩት ከሰል ዛሬ በሌላ በር ገብተ ከጎኔ ቁጭ አለ። እንዳለ አሁን አንተ ነገርከኝ። እኔ ደግሞ እንዲህ ያሉ ግጥምጥሞች እንደ ተራ አጋጣሚ የምመለከት ሰው አይደለሁም። በአንተ በኩል ዋጋ ያጣው ከሰል ለእኛ አሮጊት ምን ያህል ዋጋ እንዳለው አሁን ተረዳ። ዛሬውን ወስደ ጀባ እንላቸዋለን፣ ምን ትላለ? አልኩት እየተፍነከነኩ። ንግግርህም ሆነ ስራ ነገር እየደነቀኝ ሳምንት እንኳን ሳይመስለኝ ወር ሆነን። የተናገርከው ነገር ምንም የሚጣል የሌለው ሀቅ ነው። ምሳችንን እንደጨረሰን ጭነን እንወስድላቸዋለን። እንደውም ዛሬ እሳቸው ጋር ነው ቁጭ ብለን እንደ የምናደርገው ብሎኝ ይበልጥ አስደሰተኝ። ከምሳ በኋላ ከሰሉን በአማል መኪና ጭነን ጫታችንን 2 ኪሎ ቡና 2 ኪሎ ስኳር ጭምር ገዝተን መልካም መልካሙን እያወጋን ወደ አሮጊቷ ቤት ሄደን የአሮጊቷ ቤት ክፍት ሆኖ ጠበቀን። መኪናችንን ከበራቸው ትይዩ አቆምና ከሰሉን ተጋግዘን አውርደን ደጃፋቸው ላይ ያደረስ ነው። ቤቶች ብያንኳኳው። ማን ነው ይግቡ እያሉ ብቅ አሉ። አዩኝ፣ አማንንም አዩት። ውይ ልጆቼ እናንተ ናችሁ እንዴ? ግቡ አሉ በፈገግታ። ይህን የት እናድርግሎ ማማ አልኳቸው። ምንድን ነው እሱ ልጅ አሉኝ በአይናቸው ወደ ሸክሙ ልከው። ከሰል ነው ለብርዱ እንዲሆኑት ብለን ነው አልኳቸው በፈገግታ። ሳግያን ነቀው ደስታቸው አይናቸው ውስጥ አየሁት። አይ ልጆቼ የተባረካችሁ ልጆች ናችሁ። የተባረከ ነገር ሁሉ ለእናንተ ይሁን። ያላሰብኩትን ሲሳይ ስላሳያችሁኝ ያልታሰበ ሲሳይ ይስጣችሁ። አይም አምላክ ጭንቄን አይተሽ እነኝን ፀሐይ ልጆችሽን ላክሽልኝ አሉ እጆቻቸውን ዘርግተው አንገታቸውን አዝመው አይኖቻቸው ሰማይ ላይ ጠቅለው። በሉ ግቡ ግቡ ልጆቼ፣ ደጅ ላይ ገተርኳችሁ። እዚች ጋ አድርጉትና ቁጭ በሉ እስቲ። ድምፃቸው የመቶ እንስፍስፍ እናቶች ያለው ጉልበት አለው። ከሰሉን ከመዝጊያው ጀርባ ቆምነውና ወደ እርሳቸው ዞር አለን። ያኔ ነበር ቤት ውስጥ ሌላ ሰው መኖሩን ያስተዋልኩት። ጠይም ቆንጆ ወጣት ቆማ ታይናለች። አይኔ በፍጥነት ከእርሷ ላይ ነጠልኩና እማማ ሰንበትን ከእርሶ ጋር ዱዓ እያደረግን ለማሳለፍ አቅደን የመጣ ነው፣ እንግዳ ይቀበላሉ አልኳቸው በፈገግታ። አግኝቻችሁ ነው ልጆቼ አሉኝ ሆዳቸውን በሁለት እጆቻቸው ይዘው ከወገባቸው ጥፍ ብለው። አማን ጫቱንና ቡናውን ስኳሩን ለማምጣት ቀድሞ ወጥቶ ነበርና በፍጥነት ተመለሰ። ይኸው ቡናም ስኳርም መጥቶሎታል አለና ረከቦቱ ጎን አስቀመጠላቸው። እማማ የሁለታችንንም እጆች በየተራ ሳሟቸው። አለማችሁን ይሁ ፀሐዮቼ ናችሁና እንደ ፀሐይ ግነኑ፣ እንደ ጨረቃ ተዋቡ፣ ግርማችሁ እንደ ጨለማ የሚያስደነግጥ ይሁን፣ ቃላችሁ የሚታመን ትዕዛዛችሁ የሚከበር ይሁን። እሳቸውም አብዝተው መረቁን። እኛም እጆቻችንን አዘርግተን አብዝተን አሜን አሜን አለን። ሁለታችን በአንድነት የት እንደሚያስቀምጡን ግራ ሲገባቸው ጊዜ ጠይሟ ልጅ ልታግዛቸው ተንቀሳቀሰች። ቆይ ማማ እርሱ ይቀመጡ እኔ ያነጥፍላቸዋለሁ ብላ አንዱ ጥግ ላይ ምንጣፍ አነጠፈችልን። እሰይ ልጄ ተባረኪ፣ በየሄድሽበት የሚያስተናግድሽ ይብዛ ብለው መረቋት።
ልጅቷ ያዘጋጀችልን ስፍራ ላይ ተሰየምን። ቡናውም ተቆላ። በድጋሚ ብዙ ተመረቅን፣ ብዙ አሜን አልን። ጫታችንን በአማንዷ ተፈታ። እማማና ልጅቷ አይቆሙምና እኔና አማን ተያያዝ ነው። በመሃል እማማ ያጫወቱን ታሪክ ያመጣውን የከሰል ዋጋ ናረው። የጆንያው ከሰል ለእማማ ያለው ትርጉም እኛ ካሰብነው በላይ የገዘፈ ነውና የሚሰጠውም ዋጋ ሰማይ ነካ። ልጆቼ ይገርማችኋል፣ ባለቤቴ ከሞተ 15 ዓመት ሆኖታል። በሕይወት ሳለ እንዴት ያለ ጠንካራ የሥራ ሰው ነበር መሰላችሁ? የጭነት መኪና ላይ ረዳት ሆኖ ነበር የሚሰራው። ታዲያ ሁሌም ወጣ ብሎ በተመለሰ ቁጥር አንድ ነገር ሳይጭን አይመለስም ነበር። ጤፍ ነው፣ ከሰሉን ነው፣ ስንዴውን ነው አሉና በረዥሙ ተነፈሱ። ይኸው ድፍን 15 ዓመት ባለቤቴ ከሞተ በኋላ የጆንያ ከሰል ቤቴ ገብቶ አያውቅም። ዛሬ ግን ባሌ ከሞተ የተነሳ ያህል ይሰማኝ። እድሜያችሁን ያርዝምላችሁ ልጆቼ። የተመኛችሁትን አገኙ፣ የወደዳችሁትን እፈሱ ብለው መረቁ። አማን እንኳን ዛሬ እዚህ መጣን፣ እንኳን የሚያደረግነውን አደረግን የሚለው መልእክቱን ጀርባዬን ቸብ ቸብ በማገርገር ልንጸልኝ፣ እኔም መደሰቴን በፊት ሙሉ ፈገግታ ገለጽኩለት። ልጅቱ ከእሳት ማቀጣጠሉ ጀምሮ እስከ ቡና ማውቀጥ፣ ውሃ ማቅረብ ድረስ ተፍ ተፍ ስትል አጤንኳት። የለበሰችው ጅንስ ሱሪ በጣም የሚያምርና ውድ ዋጋ የወጣበት ይመስላል። ከንግግሯም ካረማመዷም ቆጠብ ያለች ናት። የተቀመጠችው ከኔ ጎን ያለ አሮጌ ሳጥን ላይ ነው። ለማማ ውሃ ልታቀብል ብድግ ስትል አይኔ ሳጥኑ ላይ ያስቀመጠችው ዳጎስ ያለ መጽሐፍ ላይ አረፈ። አንስቼ ተመለከትኩት። ርዕሱ እንዳየሁት በገረሜታ ቀና ብዬ ተመለከትኳት። ሳታይን ተቻጉዬ አይኔን ወደ መጽሐፉ መለስኩት። ዘ ፋውንቴን ሄድ የሚለው የአየን ራድ መጽሐፍ ነው። በጣም ከማደንቃቸው ከማከብራቸው መጽሐፍት አንዱ ነው። ተመልሳ ከቦታ ስትቀመጥ ይህን መጽሐፍ እያነበብሽ ነው አልኳት። አዎ፣ አጭር መልስ። ለነገሩ ቢረዝምስ ምን ይባላል? በጣም ቆንጆ መጽሐፍ ነው። ደራሲዋም ጎበዝ ናት። ሌሎች መጽሐፏን አላገኘዋቸውም እንጂ ሁሉንም ባነባቸው ደስ ይለኝ ነበር። አዎ፣ ጎበዝ ናት አለችኝ። መጽሐፉን አስረከብኳትና ወደ አማን ዞሬ ማውጋታችንን ቀጠለን። ይሄ በሆነ በሁለተኛ ቀን ማክሰኞ ዕለት እችው ጠይም ወጣት ሱቅ መጣች። እኔም አብራኝ የምትሰራው ልጅ ደንበኞቻችንን በማስተናገድ ፋታተን ነበር። ቀና ብዬ ላያት ፈገግታ በሌለው ፊት እጇን አውለብልባ ሰላም አለችኝ። በእጇ የያዘችውን መጽሐፍ በርቀት እያሳየችኝ ከደንበኞች ጋር በሚለይ ረዥም የሱቅ ጠረጴዛ ላይ አስቀምጣልኝ ወጣች። ሁኔታዋ እየገረመኝ ማስተናገዴን ለመጨረስ ተጣደፍኩ። በመጨረሻም ወደ አስቀመጠችልኝ መጽሐፍ እጅ አነሳሁት። የአየን ራድ ሌላው መጽሐፍ አትላስት ሽርጉድ ነው። ይገርማል። እሁድ ዕለት የደራሲዋን ሌሎች መጽሐፍ ባገኛቸው ደስ ይለኝ ነበር ስላት አለኝ የለኝም አላለችኝም። ዛሬ ግን ምንም ሳትናገር ያለውበት ድረስ መታ ቁጭ አድርጋልኝ ሄደች። በእርሷ ሁኔታ ብገረምም መጽሐፉን በማግኘቴ በጣም ተደሰትኩ። በቀጣዩ እሁድ ከቁርስ በኋላ በእግሬ እየተንሸራሸርኩ ቅርብ ወዳለ ካፍቴሪያ ቀናው። እቺ ስሟን የማላቀው ጠይም ወጣት ብቻዋን ተቀምጣ አየኋት። ለዋሰቼ መጽሐፍ ምስጋና ለማቅረብ ጥሩ አጋጣሚ ስላገኘው ደስ እያለኝ ወደ ራሱ እሷ ተራመድኩ። ሀይ አልኳት። መጽሔት እያነበበች ነበር። ቀና ብላ ተመለከተችኝ።
ያለምንም ፈገግታ ሃያለችኝ ጠረጴዛሽ መጋራት ይፈቀዳል? ይቻላል ስትለኝ ተቀመጥኩ። በነገራችን ላይ ለዋሺ መጽሐፍ ምስጋናዬን እንኳን ለማቅረብ እድሉን ሳሰጪ ነው ፈጥነሽ ይርሹ። በጣም አመሰግናለሁ። ምንም አይደል አለችና መጽሔቷን ማንበብ ቀጠለች። የእርሷን ማኪያቱ ያመጣላት አስተናጋጅ ቡና አዝዤው ዙሪያዬን ቃኘው። አይኖቼ ሌላ ማረፊያ ስላጡ ተመልሰው እሷ ላይ ተተከሉ። በሕይወት ዘመኔ የዚችን ልጅ ያህል ቁጥብ ተናጋሪ አጋጥሞኝ አያውቅም። ድንገት ቀና ብላ ስታይኝ አይን ላይን ተገጣጠምን። ግን ሲሰርቅ እንደተያዘ ሌባ አይኖቼን መስበር እየፈለግኩ የእርሷንም አይኖች አቅጣጫ አልለወጡም ተፋጠጥን። ስምሽ ማን ነው አልኳት። እንቁጣጣሽ ብላ መለሰችልኝ። እንቁጣጣሽ በጣም ደስ የሚል ስም ነው። የመጀመሪያ የሴት ልጄ እንቁጣጣሽ ብዬ እጠራታለሁ። ያዘዝኩት ቡና ደርሶ አይኖቻችን ተተክለው ከቀሩበት ቦታ ነቀላቸው። የዚህ ከተማ ነዋሪ ነሽ ወይስ የአዲስ አበባ ልጅ ብዬ ጠየኳት። ቡናዬን ፉት አልኩና እዚሁ ነኝ፣ አንተስ? እኔ ውልደቴም እድገቴም አዲስ አበባ ነው። እዚህ የመጣሁት ከአንድ ወር ከሳምንት ሆኖኛል። ጭንቅላቷን በገባይ ነቀነቀችና ወደ ንባቧ ተመለሰች። መጫወቱን አልጠላም ነበር፣ ግን ጨዋታ የምትወድ አይነት አልሆነችብኝም። ዝም ልላት ወሰንኩ። እናም በተቻለ መጠን አይኖቼን ወደ እሷ ሳልመልስ ዙሪያዬ ያሉትን ሰዎች፣ ቁሶች ማጤን ጀመርኩ። ሁሉንም አይቼ ጠገብኩ። ሌላ የሚታይ ሲጠፋ በዚህ ዝምታ ውስጥ ላለመቆየት ቡናዬን ቶሎ ቶሎ ፉት ፉት አልኩና ጨረስኩ። ያስተናገደንን ልጅ በምልክት ጠርቼ 10 ብር ሰጠሁትና የሁለታችንንም ሂሳብ እንዲቆርጥ ነገርኩት። ካቀረችበት ቀና ብላ አየችና እጇን ወደ ኪሷ ላከች። ተቀድመሻል፣ ሌላ ቀን እንደ ዛሬው ድንገት ከተገናኘን ተረኛ አንቺ ነሽ አልኳት። እጇን ከኪሷ መለሰችና አመሰግናለሁ ብላኝ ወደ ንባቧ ተከተተች። አስተናጋጁ መልስ እንዳመጣልኝ በደነዋ ያልኳት እና ተነሳው። ወዴት ነው የምትሄደው ብላ ጠየቀችኝ። ይህንን እንደ መጀመሪያው ንግግሯ መዘገብኩላት። እንዲሁ ዞር ዞር ለማለት አስቤ ነው፣ ቆይ እኔም ወክማ ለማድረግ እያሰብኩ ነበር አለችና ብድግ አለች። በአንድነት እየተራመድን ከካፌ ወጣን። መንገድ እንደጀመርን ዘ ፋውንቴን ሄድን ጨረሹ አልኳት። ከሁለት ቀን በፊት ጨረስኩት። እንዴት አገኘሹ? በጣም ግሩም መጽሐፍ ነው። ካራክተሮቹን በደንብ ተስለዋል። ሩርከንና ዶሚኒከን በጣም ቀንቼባቸዋለሁ ስላት ዞር ብላ ተመለከተችኝ። ፈገግ አለች። ይሄ የመጀመሪያዋ ፈገግታዋ ነው። በደንብ አንብበኸዋል ማለት ነው። ከዚህ ንግግሯ የተረዳሁት ነገር ቢኖር አስቀድሞ ለእኔ የነበራት ግምት አነስተኛ እንደነበረ ነው። ክፍል 9 ይቀጥላል።